ሰላም ሰላም እንዴት ናችሁ ደህና ናችሁ ወይ እኔ በጣም ደህና ነኝ እግዚአብሔር ይመስገን አዲስ ከሆናችሁ እንኳን ወደኔ ቻናል በሰላም መጣችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ እስካሁን ድረስ ሰብስክራይብ ላይክ ሼር ኮሜንት ያደርጋችሁ አብራችሁኝ ለነበራችሁ ሰዎች ቤተሰቦች በሙሉ እጅግ አድርጌ ላመሰግን ወዳለሁ እግዚአብሔር ያክብርልኝ አዲስ ከሆናችሁ እንግዲህ ሰብስክራይብ ማድረግ እንዳትረሱ ቆይታችሁ ያማረ እንደሚሆን እተማመናለሁ ዛሬ በቆንጆ አሰራር ነው ተመልሰን የመጣነው ወደ አሰራሩ እንገባለን እንግዲህ እዚህ ጋር አጥቤ ያደረኩት ድንች አለ የማንኛውም አይነት ድንች መሆን ይችላል እሱን ወፈር አድርጌ ቆርጣለሁ ከቆራረጥን በኋላ ለ4 ደቂቃ ያህል በሳህን አድርገን ማይክሮዌቭ ውስጥ እናስገባዋለን ትንሽ ሞቅ ሲል የምንጨምርበትን ይሄ ነጭ ሽንኩርቱንም የስጋ መጥበሻውንም በሙሉ ቅመማቅመሙን በደንብ ዋጥ አርጎ ስለሚይዝልን ትንሽ ሞቅ ብናደርገው ይመረጣል አለማድረግም ይቻላል ችግር የለውም የምጨምርበት እንግዲህ የተፈጨ ነጭ ሽንኩርት የስጋ መጥበሻ ጨው black pepper ትንሽ smoked paprika አረግበታለሁ ከዛም ዘይት እንደዚህ ሞቅ አድርጌ አምጥቻለሁ ሚክሲንግ ቦል ውስጥ አስገባና ቅመማቅመሙን ጨምረን በደንብ አድርገን እናዳርሰዋለን አሁን ይሄንን በደንብ ካዳረስን በኋላ 375 ፋረንሃይት ላይ ኦቨናችንን ፕሪሂት እናደርገዋለን ለ30 ደቂቃ ነው የሚበስሉት ለ375 ፋረንሃይት ላይ ይሄንን በፓርችመንት ፔፐር ዝርግት ባለ ሳህን ላይ ሰፋ ብሎ ቢል ይመረጣል እንዳይጨናነቁ እንደዚህ ለየት አድርገን እናስተኛቸዋለን ከዛ ለ30 ደቂቃ ኦቨን ውስጥ ይገባል 15 በአንድ ሳይድ 15 በአንድ ሳይድ ማለት ነው ከ15 ደቂቃ በኋላ አንዱ ሳይድ በስሏል አሁን ደግሞ ሌላኛው ሳይድ እንዲበስል ገልብጠን እንደገና እናስገባዋለን ያ የበሰለልን ያለ እዚህ ጋር ነጭ ሽንኩርትና ትንሽዬ ዘይት ጠብ አድርጌበት ከትንሽዬ ተማሪ ሳስ ጋር ለስፒኒቹ መስሪያ ነው የምንጠቀመው ይሄንን ትንሽዬ ብላክ ፔፐር አድርጌ ስፒኒቹን ጨምርበታለሁ ማለት ነው ብዙ አናበስለው ትንሽ ገልበት ካረግነው በኋላ መብሰል ስለሌለበት እናወጣዋለን እዚህ ጋር ስፒኒቹ ደርሷል ፈርም ቶፉና ነንጂሞ የሚለውን ቶፉ ነው የምጠቀመው እሱን በድንች ማድቀቂያ ነው ማድቀቅ ያለውት ውሃ ውስጥ ሆኖ ነው የሚመጣው እሱን ካለቀለቅን በኋላ እንደዚህ አድርገን እንፈጫዋለን በድንች መፍጫ ማለት ነው እዛ ውስጥ ማስገባው ይሄ ቅመማቅመሙ እንግዲህ በርበሬ smoked paprika cardamom ወይም ኮረሪማ የኛን ኮረሪማ ነው የተጠቀምኩት እርድ garlic powder እና black pepper እና ትንሽዬ ደግሞ chili powder chili flakes አለበት ግን እናንተ የፈለጋችሁ መጨመር ትችላላችሁ ያልፈለጋችሁትን ደግሞ መቀነስ ትችላላችሁ ችግር የለውም ይሄ ትንሽ ሞቅ ያለ ነው ትንሽ ስፓይሲ ነገር ስለሆነ ቀነስ ማድረግም ይቻላል እሱን አድርጌ በደንብ ሚክስ አድርገዋለሁ አሁን ደግሞ ለሱ ደግሞ መስሪያ ሽንኩርት አድርገን ይሄኛው ቤዙ ቢኖርበት ጥሩ ነው ምክንያቱም ድርቅ እንዳይል ይረዳል እንትኑ ቶፉ በኋላ ላይ እዚህ ቲማቲም አልጨመርኩበትም እናንተ መጨመር ትችላላችሁ እንደ ፍላጎታችሁ ነው ትንሽዬ ዘይት አረኩኝ ነጭ ሽንኩርት አድርጌ ትንሽ ካቁላላ በኋላ ያው ቶፉን ጨምረውና በደንብ ከሱ ጋር እንጠብሰዋለን
ያልተጠበሰ ስሞክድ ያልሆነ እንትን ነው ቶፉ ስለሆነ ጥብስ ማለት የግድ ይኖርበታል። እዚህም ላይ ትንሽዬ ቶማቶ ሶስ ጠብ አደርግበታለሁ። ቶማቶ ሶስ ቆንጆ ጣዕም ይሰጠዋል ምግባችንን። ብዙ ጨው የለበትም፣ ብዙ ሶዲየም የለበትም። ይሄ ቶማቶ ሶስ ከሶያ ሶስ ትንሽ ይሻላል ይሄ። እና እሱን አድርገን ቶፋችንን አሁን እያገላበጥን በሚዲየም ሂት ጥብስ እናደርገዋለን። ጥብስ ሲል በደንብ መድረሱ የሚታወቀው እንትን ይሆናል፣ ይሄ ፍላፊ ይሆናል እና ደግሞ ጠንከር የማለት ባህሪ ሲያሳይ ያኔ አሁን አያችሁት እዚህ ጋር ለስለስ ያለ ባህሪ ነው የሚያሳየው። ሲበስል ግን ራሱ የተለያየ ጠንከር ያለና ባውንስ እየሆነ ይመጣል። ይሄን ለ3 ደቂቃ ያማሰለን። ድርቅ ካለባችሁ ቲማቲም መጨመር ትችላላችሁ ከታትፋችሁ፣ ወይንም ትንሽዬ ውሃ መጨመር ትችላላችሁ። እሳቱን ሚዲየም ሂት ላይ አድርገን ስናበስለው ወዲያው ድርቅ የማለት ባህሪ ስለማያመጣ ቀስ አድርገን ጥብስ ብናደርገው ይመረጣል። ከዛ ቃሪያ ለከለር ለፍሌቨር አደረኩበት። ከለሩ በጣም ደስ ይላል። በጾም ጊዜ አንዳንዴ እንደዚህ ሰርተን መመገብ እንችላለን። ቶፉ ኤቭሪዴይ የሚበላ ምግብ አይደለም፣ ለአንዳንዴ ጊዜ ብቻ። ከዛ ደቀቅ አድርጌ ደግሞ የከተፍኩት ቀይ ቃሪያ፣ የማያቃጥለው ቀይ ቃሪያ ነው ይሄ። አላበስለውም። አፋችሁ ላይ ስትበሉት የሆነ ክራንቺ ነገር ስለሆነ ደስ ይላል በጣም። ከለሩም እንደምታዩ በጣም ቆንጆ ከለር። እዚህ ጋር ኒውትሪሽናል ይስት አደርግበታለሁ፣ እንደፈለጋችሁ ነው። እኔ ያው እንትኑን በነፊቱንም ትንሽ ስለምፈልገው እና ደግሞ የሆነ የቺዝ አይነት ፍሌቨር ስላለው ትንሽዬ በተን አደርግበታለሁ። ቢኖራችሁና አንዳንዴ እንደዚህ ስሰሩ ብትጠቀሙት ጥሩ በነፊት ያለው ስፓይስ ነው። ከስፓይስ ተርታ ነው የሚመደበው። ቢ ቫይታሚኖች አሉበት፣ ሌላም ቫይታሚኖች አሉበት፣ ሚኒራሎችም አሉበት። ጥሩ ነገር ነው ብናገኘውና ብንጠቀመው አልፎ አልፎም ቢሆን። እንግዲህ ምግባችን በዚህ ሁኔታ ደርሶልናል። አሁን ደግሞ እናቀራርበዋለን ማለት ነው። በነገራችን ላይ ኒውትሪሽናል ይስት የምትፈልጉ ሰዎች ብዙ ቦታ ሊኖር ይችላል። ቦክስ ስቶርም ይኖራል፣ ሆት ፉድ ስቶሮችም አሏቸው፣ በእርግጠኝነት አሏቸው እዛ። እነዚህ ቺዚ ነገር የምንሰራ ሰዓት እንትኑን ያንን ጣዕሙን እንዲያመጣልን እና ናቲ የሆነም ፍሌቨር አለው እና ክሪሚ ነገር ነው። በጣም ደስ የሚል ፍሌቨር ነው ያለው እና ብታገኙትና ብትሞክሩት የማታውቁት ከሆነ ምንም ማለት አይደለም፣ በነፊት ስላለው ነው። እንግዲህ እንደዚህ አቀራርቤ ፓርስሊ መላዩ ላይ ነሰነስኩበት። ወደ ቅምሻችን ሰዓት እንሄዳለን። እንትኑ ቶፉ ትንሽ ያዝ ያደርጋል፣ በርበሬውም ቃሪያውም ስላለበት። እናንተ ግን ቀነስ ማድረግ ትችላላችሁ። ያው ስፕኒችም ስላለ ድንቹም ስላለ ግን አንድ ላይ ባላንስ ያደርጋል። ቆንጆ ጣዕም ነው ያለው የሶስቱም አንድ ላይ አፋችሁ ውስጥ ቆንጆ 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 ጣዕም ነው የሚያመጣው። እንብላ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እንደምትወዱት ደግሞ አልጠራጠርም። ሰዓት ሲኖራችሁ ሰርታችሁ ሞክሩት። ከሞከራችሁት በኋላ ደግሞ በኮሜንት አሳውቁኝ፣ ደስ ይለኛል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። አዲስ ለምትመጡት ደግሞ እንኳን ደህና መጣችሁ ላለው አብረን እንሁን።
ቆይታችሁም ያማረ ይሆናል። በሚቀጥለው እስከምንገናኝ እንግዲህ ክሪስማስ ትሪውን ደግሞ ትንሽ እስኪ ላስጎብኛችሁ። እስከሚቀጥለው ሰላማችሁ ይብዛ። ሃፒ ሆሊዴይስ ብያለሁ። ቻው ቻው።